سلام كان دنا متأجلني تفصيل البرنامج غداينين زاري جلاتي متأهود يناتين كان زاري لذا تواصل هنا بسو تمسرتشي يراسين منات بمسببت فقران كنيجار لاتن كليلو كليلو تشاغا تسبسبن زاري كونجو كيزي اكزابيري باركو كان اصالفنا لنا ناتي ملكام لدات للش فلقالو اندقنا بزيم چانال لاي نا انشن ساسب وصوان ساسب يجيتين منات ماسب جمار كوننا ለምንድነው የጌታ ኢየሱስ ክርስቶስን እናት ደግሞ የተመረጠችዋን ከሴቶች መካከል የተመረጠችዋን የጌታይ እናትን ድንግል ማርያምን ለምን ስለሷ ደግሞ ዛሬ አናወራን ብዬ ቃሉን ይዤላችሁ መጥቻለሁና ሉቃስ ወንጌል ምዕራፍ 1 ላይ ነው የምታገኙት የጌታችን ኢየሱስ ክርስቶስ እናት ድንግል ማርያም ትባላለች እኛ በድንግልናዋ ነው የምናቃት መጽሐፍ ቅዱስ የሚነግረን ብዙ ማርያሞች ስላሉ እንግራ እንዳንጋባ ድንግል ይላታልና መልአኩ መጥቶ የምስራቹን የጌታ ኢየሱስ ክርስቶስ እንትን መጸነሱን ሲያበስራት ወደ አንድ ድንግልት ድንግል ሆነች ወደ አንድ ድንግል ሆነች ማርያም ጋር ሄደ ነው ማለት ስለዚህ ከሌሎቹ ማርያሞች ለየትም ያደርጋት የጌታችን እናት ድንግል ማርያም ናት ቅድስት ናት ብፁዕ ናት የተባረከች ናት የሁሉ ስም የተሰጣት ከመጽሐፍ ቅዱስ ላይ ነውና ድንግል ብጽት ይሉኛል ብላለች እሷም እንደገና ደግሞ የጌታዬ እናት ብላ ደግሞ ኤልሳቤጥ የሷ ዘመድ የሆነችው እሷ ጋር ስትሄድ በመንፈስ ቅዱስ ኤልሳቤጥ ተሞልታ የጌታዬ እናት እኔ ጋር እንድትመጣ እንዴት ይሆናል ለኔ ብላ በጣም ከመደሰቷ የተነሳ ይሄንን ቃል እንዲያውም ብላለችና እንደዚህ አለች የጌታዬ እናት ወደኔ ትመጣ ዘንድ እንዴት ይሆንልኛል አለችና የጌታዬ እናት እሷም ዘመዷም ኤልሳቤጥ የጌታዬ እናት ብላታለች እኛም የጌታችን እናት ናት የጌታዬ እናት እንላታለን የራሳችን እናት የሁሉም የአዲስ ኪዳን እናት ናትና የጌታችን እናት ከሆነች ለኛም እናትነቷን እንቀበላለን እንወዳለን ማለት ነውና ከሴቶች ሁሉ መካከል ከሴቶች ሁሉ የተመረጥሽ ናት ጸጋ ይበዛልሽ ናት የተባለች ማደንቃት እናት እሷ ናትና ከሁላችንም ሴቶች መልካም ሴት ብንኖርም ከመልካም ሴቶች የበለጠ እሱ ጌታችን ሊያርፍባት የፈለገ የመረጣት ከሴቶች ሁሉ መካከል የመረጣት ናትና እናቱን የሚወድ ሰው በሙሉ የሱንም የጌታንም የሚወድ ሰው በሙሉ እሷን ይወዳል እሷን ያከብራል ማለት ነውና ቃሉ እንደዚህ ይላል ልንገራችሁ ረዘም ያለ ነው ያነበብኩኝ ነው ምነግራችሁ እንደዚህ ይላል አንድ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እንደዚህ ይላል በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ የድንግሊቱም ስም ማርያም ነበር መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ አላት እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች መልአኩም እንዲህ አላት ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ይሆናል የልዑል ልጅም ይባላል ጌታ አምላክም የአባቱን የዳዊት ዙፋን ይሰጣዋል በያዕቆብ ቤትም ላይ ለዘላለም ይነግሳል ለመንግስቱም መጨረሻ የለውም አያችሁ እሷ ይሄ ሁሉ የተነገረላት ድንግል እንደሆነች እንደምትጸንስ ወንድ ልጅ እንደምትወልድ
ልዑል የእግዚአብሔር ልጅ እንደሚባል ተነግሯታል። የአባቱም የዳዊት ዙፋን ይሰጠዋል። በዳዊት ዘር ነው ጌታ ኢየሱስ ክርስቶስ የመጣው። በያዕቆብ ቤትም ላይ ለዘላለም ይነግሳል እና ለመንግስቱ መጨረሻ የለውም እና የጌታ ኢየሱስ ክርስቶስ ንግስና መጨረሻ የሌለው ለዘላለም የሚነግስ ልጅ እንደሚሰጣት ስሙም ደግሞ ኢየሱስ እንደሚባል በመልአኩ ነው ይሄ ሁሉ የተበሰረላት ማለት ነው። ማርያምም መልአኩን ወንድ ስለማላቅ ይህ እንዴት ይሆናል ድንግል የሆነችው ጋስ መጥቶ ትወልጃለሽ ሲላት ትጸንሻለሽ ሲላት ማንኛውም ትንሽ ወጣት የሆነች ድንግል የሆነች በ17 ዓመት ወይም 16 ዓመት ነው የዛን ጊዜ ትባላለች ይባላል ይገመታል መጽሐፍ ቅዱስ ያጠኑ ሰዎች በዛ ድሜ ትሆናለች ብለው ነው የሚሉት። ስለዚህች ወጣት ድንግል የሆነች ከወንድ ጋር ተኝቶ ብቻ ነው ዘሩ ከሱ ተቀብሎ የሚጸነሰው የሚወለደው የምታውቀው። እቺ ግን ይህንን የልጅነት ጥያቄ ጠየቀች። ልጅ ሆና ይህ ማንኛውም ልጅ ወጣት ሴት ልጅ ከዘር ከወንድ ዘር ልጅ እንደሚወለድ ስለምታውቅ ልቧ ቅን ስለሆነ ያ የቅንነቷን ጥያቄ ነው የሰጠችው የጠየቀችው ማለት ነው። ወንድ ስለማላቅ አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ ኢየሱስ ክርስቶስ ከማርያም የተወለደ ነው። እንደገና ደግሞ የእግዚአብሔር ልጅ ይባላል ብሎ መልአኩ ነገራት እና ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብሎ የሚያምን ሁሉ ነው ደግሞ የእውነት እምነት ያለው። የእውነት ይሄ በትንቢት ላይ የተጻፈው የእግዚአብሔር ልጅ እንደሚባል ራሱ መረዳቱ ራሱ ይሄ ራሱ ከመንፈስ ቅዱስ ከእግዚአብሔር መጥቶ ካልተረዳ በስተቀር ኢየሱስ ክርስቶስን የማርያም ልጅ ነው ብቻ ተብሎ ሊባል ስለሚችል እዚህ ጋር መልአኩም እንደገና ከአንቺ የሚወለደው አላት። አዎ የእሷም ልጅ ነው ምንለው ለዚህ ነው። እንደገና ደግሞ የእግዚአብሔርም ልጅ ነው ኢየሱስ ክርስቶስ እና የቅዱሱ የእግዚአብሔር ልጅ ይባላል አላት። ስለዚህ እግዚአብሔርም ነው አባቱ መንፈስ ቅዱስ በእግዚአብሔር አብ የመጣ ስለሆነ ማለት ነው የእግዚአብሔር ልጅ የተባለው። የማርያም ደግሞ የወለደችው ልጇ የስጋ ልጇ ስለሆነ ደግሞ እናቱ ደግሞ ድንግል ማርያም ናት ምንለው ለዚህ ነው። እና ጌታ ኢየሱስ ክርስቶስ እንደገና ደግሞ የማርያምም ልጅም ነው እንደገና የእግዚአብሔርም ልጅ ነው ብለን የምንለው ለዚህ ነው። ይህንን ያመነ የእውነት የእግዚአብሔር ልጅ መሆኑን ያወቀ በሙሉ ያ ጥልቅ እንትኑ መረዳቱ በእግዚአብሔር መንፈስ ተረድቶታል ገብቶታል ማለት ነው። እና የማርያምም ልጅም ነው የእግዚአብሔርም ልጅም ነው ኢየሱስ ክርስቶስ። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅኗ ዘንድ ልጅ ጸንሳለች ይላታል መልአኩ ማለት ነው። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው። እንግዲህ ለእግዚአብሔር የሚሳነው ነገር የለምና አለ። ለማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። እሷ እንደ ቃል ይሄ ሁሉ የተነገራላት በሙሉ እግዚአብሔር ልጅ ይባላል ካንቺ የሚወለደው ኢየሱስ ብለሽ ትይዋለሽ፣ የልዑል ልጅ ይባላል፣ ንግስናው ለዘላለም ነው፣ የዳዊት ዙፋን ተሰጥቶታል፣ ዙፋኑ አያልቅም ብሎ የነገራት በሙሉ ይህንን ሁሉ እንደ ቃል ይሁንልኝ አለች። አያችሁ፣ ይሄ እንደ በቃ ከእግዚአብሔር እንደመጣ ገብቷት ይሄ ሁሉን ደስ ብሏት ተቀበለች ማለት ነው። ስለዚህ እንደ ቃል ይሁንልኝ አለች፣ መልአኩም ከእርሷ ሄደ ይለናል። ማርያምም በዛ ወራት ተነስታ ወደ ተራራው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ማለት ያቺ ኤልሳቤት ታርገዛለች የተባለችው ዘመዷ ቤት ወደዛ ሄደች ይላል። ኤልሳቤትን ተሳለመቻት ሰላም አለቻት ማለት ነው። ኤልሳቤጥም
የማርያምን ሰላምታ በሰማች ጊዜ ጽንሱ በማጸኗ ውስጥ ዘለለ ይላል። እንግዲህ ይሄ ራሱ የማርያምን ሰላም በሰው ቤት ስትገቡ ሰላም ብላችሁ ግቡ፣ ሰላም ለዚህ ቤት ብላችሁ ግቡ ብሎ ኢየሱስ ክርስቶስ በቃሉ ራሱ እንዳለው የማርያምን ውስጡ ጌታ እሷ ጽንሱ ውስጥ እንደነበረ ስላወቀች የእሷ ሰላም እሷ ውስጥ የተጸነሰው ልጅ ራሱ ጌታ ኢየሱስ ክርስቶስ ሰላም የሰላሙ ጌታ የሆነውን እንኳን ማርያም በምትናገርበት ጊዜ የእሷን ድምፅ በመስማት ኤልሳቤጥ ውስጥ ያለው ጽንስ ራሱ ዘለለ ይላል። እንግዲህ እነዚህ ጌታ ኢየሱስ ክርስቶስና ኤልሳቤጥ ልጅ ደግሞ መጥምቁ ዮሐንስ ነው እና ምን ያህል 6 ወር ከመጥምቁ ዮሐንስ እንደቀድሞ እንደተወለደ ጌታ ኢየሱስ ክርስቶስ የሚያሳየንም ይሄ ራሱ አንደኛው ምልክት ነው እና 6 ወር እንደሚበልጠው በዚህ በስጋ በዚህ ምድር ላይ ማለት ነው። ግን እንዲያውም ከሴቶቹ ሁሉ ጌታ ኢየሱስ ክርስቶስን መስክሮለታል። ከሴቶቹ ሁሉ መጥምቁ ዮሐንስ የተለየ ነው። በጣም በቃ ከሴቶች ሁሉ የተወለደው እሱ በጣም ጥሩ ነው አለ እና ግን የሰው ልጅ ራሱን ግን አስቀድሞ ከሱ በፊት ስለነበረ እሱ ብቻ ነው የሚበልጠው ብሎ አለ እና ይህንን ሁሉ ነግሮናል። በአምላክነቱ እሱ ነው የሚበልጠው፣ ግን በእድሜ እዚህ በስጋ ላይ እዚህ ምድር ላይ ሲመጣ ግን አስቀድሞ የተወለደው መጥምቁ ዮሐንስ እንደሆነ እዚህ ላይ ምልክቱ ወይም ኤቪደንሱ እንደሆነ ልነግራችሁ ብዬ ነው። ከዛ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማጸኗ ውስጥ ዘለለ ይልና በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። አይገርምም? ደስ አይልም? በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ናች አለቻት። ለድንግል ማርያም ማለት ነው። ከሴቶች ሁሉ የተባረክሽ ናች አለቻት። አያችሁ ደስ አይልም? ልክ ያ መልአኩም መጥቶ ቅዱስ ገብርኤል መጥቶ የነገራትን እንትን እዚህ ጋር እንደገና ኤልሳቤጥ በመንፈስ ቅዱስ ስትሞላ ሴም ቲንግ ለራሱን ቃሉን ደገመችው ማለት ነው። አንቺ ከሴቶች መካከልሽ የተባረክሽ ነሽ አለቻት። ሌላው ደግሞ ምን ብላለቻት? የማህፀንሽ ፍሬ የተባረከ ነው። አያችሁ፣ ማህፀኗ ፍሬ በውስጥ የያዘችው የጌታ ኢየሱስ ክርስቶስን ስለሆነ የማህፀኗ ፍሬ የተባረከ ነው። የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። አያችሁ፣ የጌታ እናት ብላ ራሱ ጠራቻት። በመንፈስ ቅዱስ ሙላት ነው የጠራቻት። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና። አይገርምም? ድንግል ማርያም የያዘችው ጌታ ኢየሱስ ክርስቶስ ጽንስን የሚያስዘልል ነው። ድንግል ማርያምን ራሱ እንድትል ነው ያረጋት። የሰላምታ ቃሏ በቃ እሷ ውስጥ ስላለ በቃ የሰላምታ ድምጿ ሁሉ የሰላም መስጫ ሆናለች፣ ምንጭ ሆናለች ማለት ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፁዋናት አለች። ይህ ሁሉ የተነገረላትን ያመነ በአጠቃላይ ይህንን በቤታችን ማርያምንም ያመነን ሰው በሙሉ ብጽህት ነው ራሱ እና ይህንን ያመነች አለች፣ ይህንን አምናለች። አያችሁ፣ ጌታ ኢየሱስ ክርስቶስ ራሱ የእግዚአብሔርን ቃል የሚሰማ በሙሉ እናቴ ነው፣ እህቴ ነው፣ ወንድሜ ነው አለ እና ይህንን መልአኩ መጥቶ ለድንግል ማርያም ያንን ሲነግራት አምናለች። ስላመነች ብጽህት ናት ብላለች ማለት ነው። ማርያምም ደግሞ ቀጠለች፣ ነፍሴ ጌታዬን ታከብረዋለች አለች። ደስ አይልም? ድንግል ማርያም ነፍሷ ጌታዋን እንደምታከብር ነግራናለች። መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። አምላኬ ብለዋለች፣ መንፈሴም በአምላኬ ብለዋለች፣ እንደገና መድኃኒቴ ብለዋለች። ሐሴት ታደርጋለች፣ ደስ ይለኛል ማለት ነው። የባህራዊቱን ውርደት ተመልክቷልና ራሷን እንደ ባሪያ አርጋ ነው የቆጠረችው። ተመልክቷልና አለች፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብጽህት ይሉኛል አለች። ትውልድ ሁሉ
دنجل مريم بصوت نات يتباركك نات بصوت مالت بصوان سيبال ببزات مالتنو يتباركو مالتنو دس ميلاتشو مالتنو ترقواميو سادمو منالج تولد هلو لج كزام جنرشن بحالام هلو بصوتي لنال لج برتو يهونا ارسو لج ياتشو هونم نفسو منفسو كيتانيا كبرال برتوی هنرسو ولچ به انیت هلاق صراحت رقایل نه ولچ سموم قدوس نه ولچ مهرتوم لامی فرود اسکاتولد تولدی نورا ولچ با کندو های لاد رقایل نه تبی تیمیوچن بل بچو حساب بتنوال گجوچن کزوفاناتچو آورد ول تو تانن کفاد رقایل የተራቡትን በበጎ ነገር አጥግቧል ባለጠቆቹንም ባዷቸውን ሰዷቸዋል ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምህረቱ ትዝ ያለው እስራኤልን ብላቴናውን ረድቷል ያቹ የአብርሃም ዘሩ ውስጥ ለዘላለም ፕሮሚስ የተደረገለት ባርካለው አንተንና በዘርህን ብሎ እንዳለው ያንን ምህረቱን አስቦ ይሄው ለእስራኤልን ረድቷል ብላ ነው የምትለን ማርያምም 3 ወር የሚያህል በኤልሳቤት ዘንድ ተቀመጠች ይለናል ወደ ቤቷም ተመለሰች እና የድንግል ማርያምን ትህትና እናዋለን ባሪያ ራሴን ራሷን ባሪያ አርጋ ነው ያየችው አምላኬ ትለዋለች መዳኒቴ ትለዋለች ተባርከዋለች በሱ ደስ ይለኛል ነው የምትለው እንጂ አልተኩራራችም ትይታል የለባትም እንዲያውም ነግራናለች ለትሁታንን ካፍ ያደርጋል ብላናለች ራሳቸውን ደግሞ ትቢተኞችን ደግሞ በሐሳባቸው እንደበተናቸው ነግራናለች የተራቡትን አጥግቧል አለች ያ የተናገረው ደግሞ ለአብርሃም የተናገረው ደግሞ አድርጓል እስራኤልን ረድቷል ብላለች ነው ማለት ነውና በጣም በጣም በቃ ትህትናዋ እውነትም ከሴቶች መካከለ የተባረክሽ ነሽ መባሏ በዚህ ትህትናዋ በጣም እናደንቃታለን እኔ አደንቃታለሁ ፐርሰናሊ እና እግዚአብሔር መስገን እግዚአብሔር ለትውት ስለሆነች ነው ካፍ ያረጋት እና ምጫ መንገድ አድርጓታል ጌታ ኢየሱስ ክርስቶስ እንድትመጣ አድርጎ በሷ በኩል እንዲመጣ አድርጓል ድንግል ነበረች ብጽሙት ብጽህት ነች ተባረከች ናት እና እግዚአብሔር መስገን በጣም ጸጋ በስቶላታል ከመጀመሪያዋ ሴት መጀመሪያዋ ሴት ተሳስታ ያበላሸችውን ሄዋን በድንግል ማርያም ደግሞ መንፈስ ቅዱስን የእግዚአብሔርን ልጅ ተቀበላ ለእግዚአብሔር የታዘዘች ሴት ናት እና ከሁሉ ከሁላችን ከሴቶች የበለጠች ትፈልጣለች እና እግዚአብሔር የመረጠው ሁሉ የተባረከ እና እግዚአብሔር ስለማይሳሳት ማለት ነው እግዚአብሔር አዋቂ ነው እግዚአብሔር ታላቅ ነውና እግዚአብሔር ይመስገን እሷ እሺ ማለቷ ቃሉን መስማቷ መታዘዟ ቃሉን ማመኗ በጣም ደስ ይለኛልና ሁላችንም ሴቶች እናቶቻችንን የምንወድ ሁሉ እንደዚህ አይነት እናት ማክበር አለብን ማድነቅ አለብን እግዚአብሔርን ማመስገን አለብንና ጌታ ኢየሱስ ክርስቶስ ራሱ ከዚህ ከስጋ ሊሄድ ሲል መስቀል ላይ ሆኖ ደቀ መዝሙሩን የሚወደውን በቃ እሱም የሚወደው እንደሆነ የሚያውቀውን ለዮሐንስ ጭትና እናት ብሎ ሰጥቶታል እሷን ደግሞ ይሆንና ልጅሽ ብሏታልና ሁላችንም የጌታችንን እናት የራሳችንን እናት እንደምንወደው የጌታችንንም የምንወድ ከሆነ የጌታችንንም እናት መውደድ እንዳለብን እሱን ወዶ እሷን አለመውደድ አይቻልም እሷን ብቻ ወዶ ደግሞ ጌታን አለመውደድ አይቻልምና ምክንያቱም ጌታ ኢየሱስ ክርስቶስ የእግዚአብሔርም ልጅ ነው እንደገና ደግሞ የድንግል ማርያም ልጅ ነው ስለዚህ ኢየሱስ ክርስቶስን የምንወድ በሙሉ
ጌታችን ብለን ያልነው በሙሉ እሷን መወደድም አለብን። እንደገና ደግሞ እሷን ምን ወድም ደግሞ ጌታ ኢየሱስን መወደድ አለብን። እናትና ልጅ ነው የሚነጣጥል ክፉ ሰይጣን ካልሆነ በስተቀር እኔ አሁን እናቴን ስትወዱልኝ እኔም ደስ ነው የሚለኝ። እኔንም የሚወደኝ ሰው ደግሞ እናቴን እንዲወድ ነው የምፈልገውና የሚያነጣጥል ሰይጣን እንደሆነ ካንድ መንግስት ስለሆኑ እነሱ ካንድ መንግስት የሆነ ሰው እርስ በራሱ አይጣላምና በእነሱ መጣላት እንደሌለብን ነው ዛሬ የተማርኩት። ይሄ ጠቅማችኋል ብዬ አስባለሁኝ። እግዚአብሔር የተማርነውን በልቦናችን ያሳድርልን። ትንሽ ረዝሞብኛል ይሄ እንትን ቪዲዮ፣ ግን ላንብብላችሁ። የሚያጣላ ነገር ለአንዳንድ ሰው ይሄ ብቻ ራሱ የሚያጣላ እና የሃይማኖት መከፋፈያ ተደርጎ ስለሚታይ ይጠቅማል ብዬ ነው ይሄንን ያረዘምኩት እና በደንብ ታሪኩን እንድታነቡት የፈለግኩት እንድታነቡም እንድትሰሙ የፈለግኩት እና የእግዚአብሔር ፍቅር ነው። የእግዚአብሔር መንግስት አንድ ነው፣ አይከፋፈልም ልላችሁ ነው። እና ሁላችንም በፍቅር በቃ እኔ በፍቅሬ በአብ ፍቅር እንደኖርኩኝ እናንተም ደግሞ በፍቅሬ ኑሩ ብሏል እና በፍቅሩ ነው መመላለስ ያለብን። እርስ በራሳችን ከአንድ መንግስት የሆንን መጣላት የለብንም፣ መነጣጠል የለብንም ብዬ ልላችሁ ነው። የተማርነውን በልቦናችን እግዚአብሔር ያሳድርልን። እኔ ብዙ ተምሬበታለሁኝ በዛሬ እግዚአብሔር ባስተማረኝ ሰበብ አድርጎ በእናቴም ልደቷ ሆኖ ዛሬ ቆንጆ ጊዜ ስላሳለፍን እግዚአብሔር ይመስገን። እናት ላላችሁ በሙሉ እድሜያቸው እዚህ ምድር ላይ አንድ ላይ እስከሆንን ድረስ በመዋደድ ይቅርታ በመባባል እንድታሳልፉ አበረታታችኋለሁ። እናትም ሆነ አባት እዚህ ምድር ላይ እግዚአብሔር የሰጠን እንድንወዳቸው፣ እኛ ደግሞ ስንሄድ ደግሞ እግዚአብሔር የሚያዘጋጅላቸው ልጆች ይኖራል፣ ወይም ደግሞ እነሱ የሚሄዱ ከሆነ ደግሞ ለእኛ ደግሞ የሚያዘጋጅልን እናት ወይም አባት ሆኖ እንደሚኖር ያ ትውልድ ጌታ ኢየሱስ ክርስቶስ በሚሄድበት ጊዜ እናቱን ደግሞ አደራ ብሎ እንደሄደ እንደዚህ ነው የሚቀጥለው ትውልድ። የፍቅር የጌታ ኢየሱስ ክርስቶስ ትምህርት በዚህ ላይ ስላጠናቀቀ በዚህ ላጠናቅቅላችሁ ፈልጋለሁኝ። እና ነገ ደግሞ በእግዚአብሔር ፈቃድ እስክንገናኝ ድረስ ደግሞ ደህና ሁኑልኝ ባይ